በኛ ወታደር ከመሆኔ አንጻር ጾም መጾም አልችልበት ሲትዌሽን አለ አንዳንዴ። ማለት ለምሳሌ ማሰልጠኛ በሆንኩበት ጊዜ በጣም ከባድ ከመሆኑ አንጻር ጾም ሳልጾም ያለፍኩባቸውን አመታቶችን አስታውሳለሁ። ከዚህ በኋላ ያለውን ያው አላህ ነው የሚያውቀው፣ ግን እንዴት ነው የሚታየው የሚለውን ነገር መጠየቅ እፈልጋለሁ። ሁለተኛ ደግሞ ያው ላሳጥረውና ያው ደሞዝ አለኝ፣ መንግስት ይከፍለኛል ደሞዝ በአቅሙ። ግን ዘካ በተመለከተ ሁሌ ውስጤ ያው ጥያቄ አለ። ማለት አሁን 3000 ምናምን ብር አገኛለሁ አሁን ባለሁበት ሌቭል፣ ምን ያክል ነው ዘካ ማውጣት አለብኝ የሚለውን ነገር አስባለሁ። ግን ያው ምላሹን ያው እጠብቃለሁኝ ከአንተ። እሺ፣ መርሀባ። ሶላትስ እንዴት ነው ትሰግዳለህ? አንድ ጥያቄ ልጨምርልህና ሰላትን በተመለከተ አሁን ካምፕ ባለንበት ሰዓት እሰግዳለሁኝ። ከካምፕ ውጭ ግዳጅ በምንሆንበት ሰዓት ግን መስገድ ስለማልችል የሳምንት ቀዳ የማውጣት ሁኔታ ውስጥ እገባለሁኝ። በተመለስኩ ጊዜ ካምፕ በተመለስኩ ጊዜ እና ግዳጅ ሆነን ያው መስገድ አልችልም፣ ያው ሲትዌሽንም ስለማይፈቅድ ማለት ነው። ግን የሳምንት ከሳምንት ባልበለጠ ሁኔታ ውስጥ የሚመለስ ከሆነ የሳምንት ቀዳ ለምሳሌ ዛሬ ዙሁር ሰግጄ እንደገና የአንድ ቀን ቀዳ አወጣለሁ በማግስቱ። እንደዛ እያደረግኩኝ ነው እስካሁን። ግን ይሄንን ፈትዋ አግኝቼ ሳይሆን በራሴ ዝም ብዬ ነው እና ማደርገው። ከዲኑ አንጻር ይሄ እንዴት ይታያል የሚለውን ብትመልስልኝ። እሺ። እና ሶላት አይፈቀድላችሁም ማለት ነው? ካምፕ ስትሆን ብቻ ነው የሚፈቀድ እዛ የምትሰግዱት? አይ ካምፕም ስትሆን ያው አገረ መንግስቱ የሚከተለው ስርዓት ማለት ያው ሴርኩላሪዝም የሚባል ነገር አለና ዝም ብለህ ካምፕ ውስጥ መስገድ ምናምን አይቻልም። ከራስ ጥረት ይጠይቃል እና እንደምንም ብዬ ያለኝን ጊዜ አብቃቅቼ ሶላት መስገድ አይፈቀድም ማለት ነው። ወታደር እንደመሆነ ኦፊሻሊ አይፈቀድም፣ ግን አይከለከልምም አይፈቀድምም። ስለዚህ ጠብቀህ መስገድ ትችላለህ የትም ቦታ ብትሆን ማለት ነው። ካምፕ ባለሁበት ሰዓት ያው ውጪ ወጥቼ ከካምፕ ውጪ መስገድ እችላለሁኝ። ካምፕ በሆንኩበት ቦታ ግን አይሆንም። ሁለተኛ ግዳጅ ስትወጣ በፍጹም አይታሰብም ሰላት ጊዜ፣ ያው ካለውም ከስራ ባህሪውም አንጻር እና ቀዳዎችን የማወጣበት ሁኔታ እንዴት ነው ከሸሪያው አንጻር የሚለውን ልጠይቅህ እና እነዚህን ሶስት ጥያቄዎችን መልስልኝ፣ እከታተላለሁኝ። እሺ ወንድሜ፣ ይኸውልህ ምን አለ መሰለህ፣ ሀገራችንን በጣም እንወዳለን። በተለይ ወታደሮች ለሀገር ከማንም በላይ ፍቅር አላቸው። ነፍሳቸውን ህይወታቸውን መስዋዕት ሰጥ አድርገው ሀገርን ለመጠበቅ እንትን ያሉ ሰዎችን ለእነርሱ በጣም ልዩ ክብር አለን። የአንዲት ሀገር ሰዎች ነዋሪዎች ሰላምን ሊያገኙ የሚችሉት ከአላህ በታች ያላቸው ከለላዎች ወታደሮች ናቸው። ግልጽ ነው አይደለ? እና ይህ ሆኖ ሳለ ግን ሀገርን ሁሉም ይወዳል። ይህ ሆኖ ከሳለ የአምላክ ትዕዛዝ ፈጽሞ ተጥሶ ምንም አይነት ምድራዊ ስራን መስራት አይፈቀድልንም። ለምሳሌ ሶላትን የሚከለክለን ነገር ካለ ከሶላት ጋር የሚጋጭብን፣ ሶላት የተፈጠርንለት አላማ ነው። ምድር ላይ ተፈጥረን እኛ አምላካችን አላህን ካልሰገድንለት ስንሞት ምን ይዘን ልንሄድ ነው? አምላክ አላህ መጀመሪያ የቂያማ ቀን ለፍርዱ ቀን መጀመሪያ ስራዎቻችንን የሚያስብልን ከሶላት ነው የሚጀምረው። ብዙ ስራ ሰርተህ ልትሞት ትችላለህ። ሰደቃ ሰጥተህ፣ ሀጅ አድርገህ፣ ጾም ጾመህ፣ ድሃዎችን ረድተህ፣ ብዙ መልካም ስራ ሰርተህ ትሄዳለህ። የቂያማ ቀን ምን እንዳገኝበታለሁ ብለህ ሶላት ካልሰገድክ መጀመሪያ አምላክ ምን ይላል? ያንን ሁሉ ስራህን ከማሰቡ በፊት ሶላቱን እዩለት ይላል። ሶላት ይታይና ሶላት ከሌለው ሰውየው እንዳለ ሌላው ስራው ተቀባይነት የለም። ይህም ነቢያችን ሰለላሁ ዐለይሂ ወሰለም ሲገልጹ ምን ብለዋል? أول ما يحاسب به العبد يوم القيامة الصلاة له فمن حسنت له صلاته حسنت له جميع أعماله له الله كما كان يفردك أن مجمّر يسو لجل متساسب اللت أسراون كصلاة نوم جمّره له صلاة يالله سو ليلو سراو يامر اللت ألا له صلاة يامر اللت هلو يامر اللت صلاة يليل لو سو قن ليلو سراو يامر اللت أهدك مومن بلال ليلة حديث ليسي قلسو منالو العهد الذي بيننا وبينهم الصلاة فمن تركها فقد كفر له بنيانا بكاريانوش مكاكل يالتشوا دمبر صلاتنا اتشالو صلاتن يتوسو كتتا يكفر الكسل من ناي وطالب نوال أمناك الله صلات اشتنن قزيون تبتكن اندن سقد عزونا إهن سورة النساء من الال إن الصلاة كانت على المؤمنين كتابا موقوتا صلات بمسلم وشلاي بأمان وشلاي بقزي قدف قد تاتر ارقابات شوال لتشلال
ሁሉንም ጊዜያቶችን ጠብቀን ልንሰግድ ይገባል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከእለታት አንድ ቀን ተጠየቁ። አዩ ልአዕማል አፍዶል ተባሉ። ከስራዎች ሁሉ በላጩ የትኛው ነው አንተ የአላህ መልእክተኛ ተባሉ። ምን ብለው መለሱ? አሶላቱ ዐላ ወቅቲሃ ብለው መለሱ። ሶላትን በጊዜው ጠብቆ መስገድ ነው ትልቁ ስራ ብለዋል። አምላክ አላህ ስብሓነሁ ወተዓላ ሓፊዙ ዐላ ሶላዋት ይላል። አደራ ሙስሊሞች ሆይ ሶላቶቻችሁን ጠብቃችሁ ስገዱ ብሏል። አምላክ አላህ ስብሓነሁ ወተዓላ ስለ ትክክለኛ ሙስሊሞችና መገለጫና ስለ ጀነት ሰዎች መገለጫ ሲናገር ምን ይላል? ወለዚነ ሁም ዐላ ሶላዋቲሂም ዩሓፊዙን አለ። እነዚያ ናቸው ሶላቶቻቸውን ጠብቀው የሚሰግዱ አለ። ከዚያም ቀጥሎ ምን አለ? ኡላኢከ ሁሙል ዋሪሱን አለ። አለዚነ የሪሱነል ፊርደውስ፣ እነዚያ ናቸው ሶላታቸውን ጠብቀው የሚሰግዱ ካለ በኋላ እነርሱ ናቸው የጀነት ወራሾች፣ ጀነተል ፊርደውስን ሊወርሷት የሚችሉት አለ። ከዚህ ምን ትረዳላችሁ? ሶላትን የማይሰግድ ሰው ፈጽሞ ጀነትን አይታሰብም። ግልጽ ነው። ሌላ ቦታ ላይ እንዳውም የጀሃነም ሰዎች ሲጠየቁ ማሰለከኩም ፊ ሰቀር ተብለው ይጠይቃሉ። ምንድን ነው ግን ጀሃነም ያስገባባቸው ምክንያት ተብለው ሲጠየቁ ቃሉ ለምነኩ ሚነል ሙሰሊን ብለው ይመልሳሉ። ሶላት አንሰግድም ነበር ምድር ላይ በነበርንበት ጊዜ ብለው ይመልሳሉ። ስለዚህ ወንድም ሶላትን እዚህ ምድር ላይ ህይወታችን እስካለን ድረስ ልናቋርጠው የማንችለው የሆነ ነገር ነው። በዒሳ ዓለይህ ሰላም ምን ይላል ለእስራኤል ልጆች ሲናገር፣ ወአውሳኒ ቢሰላት ይላል ማዱምቱ ሐያ፣ ወአውሳኒ ቢሰላት ወዘካት ማዱምቱ ሐያ፣ በህይወት እስካለሁኝ ድረስ ህይወቴ እስካለች ድረስ ለእርሱ ሶላትን እንድሰግድ አምላክ አላህ አዞኛል አለ። ነቢያቶች ህይወታቸው እስካለ ድረስ ለአላህ ይሰግዱ ነበር። አምላክ አላህ ምን ብሏል? ወዕቡድ ረበከ ሐታ የእትየከል የቂን አለ። የሰው ልጅ ሆይ ሞት እስኪመጣብህ ድረስ ጌታህን ተገዛ፣ ለጌታ ስገድ ይላል። አላህ ቁርአን ላይ ምን አለ? ወእምር አህለከ ቢሶላቲ ወስጠቢር ዐለይሃ። የሰው ልጅ ሆይ ቤተሰቦችህን ሶላት እንዲሰግዱ እዘዛቸው፣ አንተም ስገድ፣ በእርሷም ላይ ታገስ፣ ህይወትህ እስክታልፍ ድረስ እያለ ተናግሯል። ስለዚህ ወንድም እዚህ ምድር ላይ በምንሰራ ጊዜ ማንኛውንም ስራ ጽኑ አይደለም፣ ሶላታችንን የማይጋጭ መሆን አለበት። ከሶላታችን ጋር የሚጋጭ ከሆነ ሶላቱን ማጣበብ ሳይሆን ያለብን ያንን ስራ ማስተካከል ነው። ከተቻለ እዚያ ቦታ ላይ እንድትሰግዱ ቢፈቀድላችሁ መልካም፣ ካልሆነ ግን ፈጽሞ ከእስልምና የሚያስወጣችሁን የሆነን ሶላትን መተውን በዚህ አንተን እንድትሉ ከሆነ ወላሂ እዚህ ቦታ ላይ መቆየት አይፈቀድላቸውም። እዚህ ላይ ሀገርን አንወድም ማለት አይደለም። ሀገርን በጣም እንወዳለን፣ እንጠብቃለን። ሀገር የሚጠብቁ ሰዎችን በጣም ልዩ ክብር እንሰጣለን። የሰላማችን እንትኖች እነርሱ ናቸው ከአላህ በታች ዘና አይደለ። ነገር ግን ከአምላክ ጋር የሚያጋጭ የሆነን ተግባር እየሰራችሁ በዚያ ላይ እንድትዘወትሩ አንመክርም። አምላክ አላህ ስብሓነሁ ወተዓላ ምን አዞናል የሚለውን ልታውቁ ይገባል። አምላክ አላህ ቢያንስ ሌላውን እንኳ ባትፈጽም ለእርሱ እንድትሰግድ ግዴታ አድርጎብሃል። ገብታችሁ አለ አይደለም? ለእርሱ ካልሰገዳችሁ እዚህ ምድር ላይ መኖራችሁ ምን ነው ሚስጥሩ? ከእንስሳቶች በምን ተለየን? ግን አይደል? አምላክ አላህ ስብሓነሁ ወተዓላ እነጅሙ ወሸጀሩ የስጁዳን ይላል። ከዋክብቶች ሁሉ ዛፎች፣ ፍጥረታት ሁሉ ለእኔ ይሰግዳሉ ይላል። የሰው ልጅስ ለምንድን ነው የማንሰግደው? እንዲህ አይምሮ የሌላቸው ግዑዝ ነገራቶች ለእኔ ይሰግዳሉ ብሎ ከገለጸልን የሰው ልጅስ አይምሮ ያለው ስለ አምላኩ አውቆ ተገንዝቦ ለምንድን ነው ለአምላኩ የማይሰግደው? ስለዚህ